ሰው ከሚውጣል ባልዬ ጨርቆን ሁሉ ኮዝም ተላለ እናለ ቢበቃስ እንጀራ ሚሰራው ከውሃ ነው ብዬ ከውሃ ነው ብዬ አድራሻውን አገኛችሁት? በጣም ጥሩ። ነገ በጠዋት ሄዳችሁ አንገቱን አንቃችሁ ዛችሁ ልጅ ትመጣላችሁ። አደራ ይሄ ሰውዬ ድጋሚ እንዳያመልጠን። ايه بالالو دايت داويت يت انت شب يكويال اندي ما تاتي اري متال ننفلغلو ነው ከጻፊ ጋር የሚነገራለሁ። አይ ስራ ተቀጥሬ ነበር ዛሬ ጀምር ብሎ ታደሰ። እሺ ምን አይነት ስራ? ጉዳይ አስፈጻሚ። ተላላኪ። ሰላም። በጧት መጣ? አዎ በጧት መነሳት ወደል። ተዋወቃችሁ? አዲስ ተላላካችሁ? ስማ ዳዊት ትላንትና እንደነገርኩ እንግዲህ ይሄ ቤት የፈዛዘች ቤት አይደለም። ፈዛዛን ያልወድ እሺ ቁጥል ለማንኛውም ሰው እንትን ስማ ደሞ ማለካ አንተ አክብራት ስሚ የሚ ይሁን ሶች እየመጡ ነው ያው እንደተለመደው እንግዲህ ምክትል የማደለሽ የለም ባያችሁ እንደው ውጭ ወጥቷል ባያችሁ ካምባላ ቦታ ይሄ ነው የት አው
ቆንጆ ሴት ይጠብቀናል ብያል ግምትኩም ነበር። የሴት አለቃ የለውም ብለ ነው? አለቃ ነሽ እንዴ? አዎ ምክትል ማናጀር ነኝ። እሱ ደግሞ ሴልስ ማናጀር ነው። ምን ታዘዝ? አቶ ታደሰን ፈልገን ነበር። ታደሰ ሄደ አሁን ወጣ። ከሀገር ውጭ ወጣ። ታደሰ ደላላ? ምን ደላላው ወደ ውጭ አይደን ብለ ነው? ከቻይና ደላሎች ጋር የልምድ ልውውጥ ለማድረግ ሄደ። ይቆያል። እናው ማን ነው ስራውን የሚሰራው? እኛለን። ምን እንታዘዝ? መልእክት ካለ እንቀበል። እንካ ተቀበል። እንዴ? ቺም ተቀበል። እኔ ሰጣችሁኝ ስልክ ትክክል ከሆነ ይሄ አጭበርባሪ ግብራበራችሁ ስልኩን አጥፍቶ ጠፍቷል ማለት ነው። ጌታ እኔ ግን ግብራበር ባይሉ ደስ ይለኝ። እኔ እኮ ስለሚወራው ጉዳይ ምንም የማውቀው ነገር የለም። እኔ እንደ ማንኛውም ድሃ ምስኪን ኢትዮጵያዊ ስራ ፍለጋ ነው በጠዋት ተነስቼ ከቤት የወጣሁት። ጌታ ቅድም የድርጅቱ ሰራተኞች እንደሆኑ አምነዋል። እንደውም አለቆች ናቸው። እኔ ጊዜያችንን አናጥፋ። አጭር ጥያቄ፣ የኔ ስራ ተጀምሯል ወይስ አልተጀመረም? ስለምን ነገር እንደሚያወሩ አልገባንም። ስለ የትኛው ስራ ነው የሚያወሩት? ስለላው። ስለላ ነው ድለላ? ጌታዬ ተምታታብኝ። ነውና ሰለሞን፣ ቀልድ ነው እንደያዛችሁት? ጌታዬ እኔን ስለማያውቁኝ ነው። እኛም በዚህ የጭንቅ ሰዓት የምቀልድ አይነት ሰው ነኝ እንዴ? ሶስት ግድንግድ ሰዎች ይዘያት ይቅርታ፣ ሶስት ግዙፍ ማን ግርማ ሞገስ ያላቸው ሶስት ሰዎች መሀል ተቀምጬ እንኳን ልቀልድ የምትነፍሰውን በግድ ነው። ጌታዬ ስለምን እንደምታወሩ አልገባንም። ወይ በግልጽ ንገሩንና መፍትሄ እንፈልግ። አለቃችሁ ሚስቴ ሊሰልልልኝ ተስማምቶ ቀብድ ተቀብሎ አድራሻውን አጥፍቷል። ከኔ ግን እኮ ማንም ማምለጥ አይችልም። ያው አዲሱን ቢሮ አገኘ ነው። ጎሽ ውስጥ ዋናው ነገር ቢሮ ማግኘታችሁ ነው። ደስ ብሎኛል። በቃ ፈልጉና ያዙት። ቆይ እሱ ለበላው ቀብድ እኔ ምስኪኑ ምን አገባኝና ነው የምሰቃየው? ይሄ ደግሞ እኛ ምስኪኖቹ ቆይ ምን አግብቶን ነው በማያገባን ስራ የምንገላተው? በማያገባን ስራ የመስሪያ ቤቱ ሰራተኞች አይደላችሁም እንዴ? ለዛውም አለቆች። ይደጋገማችሁት። እሱም አለቃ እርሶም አለቃ። እኔ ምኔ ነው አለቃ የሚመስለው? እስቲ ይሁን ጌታ። እንዴ እንዴት ነው እሷን የሚያምኑት? ይዋት እስኪ ይዋት። እንዴ ቀዳዳ ነገር እኮ ነች ጌታዬ፣ ቡትርፍ ያለች ነች። እንዴ እሷ በተቀደደች ቁጥር እኔ እየተነሳው በአንድ ሌሊት አለቃ መሆን ይችላለሁ? እንዴ አልችልም። እኔ ምን ነው አለቃ የሚመስለው? ይሉት ጌታዬ፣ ይቅርታ ጌታዬ። ታደሰ እኮ አለ የትም አልሄደም እኮ። ውሸቱን እኮ ነው። ውጭ ሀገር ምናምን ውሸት አለ። እሱን መቼ አጣሁት? ይልቅ የገባበት ገብታችሁ እንድታመጡ ትፈልጋለሁ። አለበለዛ የወሰደውን 10,000 ብር ትተፏታላችሁ። 10,000 ይሄ እንኳን እኛ ቀርቶ የባንክ ቤት ኤቲኤም ማሽን እንኳን በአንድ 10,000 ብር ይተፋል እንዴ? አትምታት እንዲህ። እሷን ተዋት ጌታዬ። እኔ እመራለሁ። አመጣው ሰጥ መታደሰ
በቃበናት አንዴት ስማምቻለሁ አጥጥቀኝ አንቺ መልክ ብቻ ነሽ እንዴ እንዴት ነው እሰራለሁ ብለሽ የምትስማሚው አምሮሽ ትንሽ አረፍዳል እንዴ እሺ ምን አማራጭ አለ ተናገራ እንዴት ነው አማራጭ የሌለን ብን ብለን አንጠፋም እንዴ ቤት በኩል ነው ምንጠፋው በበር ነው ሹጣና አንቺ ተመችቶሻል መሰለኝ ቁጭ በይ እኔ እሄዳለሁ እንዴ ስራት የላትም ምን ሄድኩ ወሬት ነው ውሃ ፈልጋ ነው እሷ ውሃ ጉሮሯ ደረቀ መሰለኝ ከውጭ ይሁንልሽ ቀዝቃዛ ቁጭ በል እሺ ትሰሙኛላችሁ ማንኛውም ሁሉን ነገር በፍጥነት እንዲከናወን ፈልጋለሁ ታዲያ ጥንቃቄ ከፍተኛ ጥንቃቄ የምትፈልጉትን መረጃ እዚህ ውስጥ አገኛላችሁ ጀማሪ መረጃ ያስፈልጋችሁ ወይም የሥራው ሁኔታ ለማወቅ ከፈለጋችሁ የስልክ ቁጥሬን እዚህ ውስጥ አገኛላችሁ ማንኛውም እናንተ አድራሻ አለስት ቻናል ከስልካችሁ ልጀምር 29 አንተ ድም ያልተባልክም ስልክ እሺ 09 እዛ ፊት ከንጌታ ለስራ ማስካያጃ የሚሆን ብር ያስፈልገናል የምን ብር ነው የምትሉት አለቃችሁ ወሰደው እኮ አቶ ሰለሞን እሱንማ ተነጋግረን ጨርሰናል እኮ እኛ እሱ ከወሰደው ብር ላይ 5 ሳንቲም አላየንም ግን የጀመረውን ስራ ለመጨረስ ተስማምተናል ቢያንስ የስራ ማስካያጃ የሚሆን 10 ሺህ ብር እንፈልጋለን አላለብኝ ይቅርታ ጸሙኛላችሁ ምርጫችሁ ሁለት ወይ መስራ ቤታችሁ ያጨረበረኝ ገንዘብ ተመልሳላችሁ አለበለዚያ ስራውን ሰራላችሁ አሻፈረኝ ካላችሁ ግን አለቃችሁን የገባበት ጉድጓድ ገብታችሁ ታመጣላችሁ እሺ ግን ስራው ምንድን ነበር አሉኝ ይቅርታ ያብራሩልኝ እስቲ አልገባኝ ሰው መከታተል ሚስቴን ተሰልሉኛላችሁ ምንድነው ምን አይነት እድል ነው ግን ያለኝ ስራ አገኘው ብዬ በመጀመሪያው ቀን እንዲህ አይነት ወጥበል እንዴ ቆይኝ አልገባኝ ነገር እንሰራለን እሺ ተባለ አይደል ከዚህ በላይ ምንድነው የምታረጉ ለምንድነው እንደዚህ የምታረጉት ትበይ ቁጭ በል ያው ተሰሩ እንደሆነ አርፋችሁን ስሩ በተለይ አንተ አመልጣል ሮጣለው ብትል አሳያለሁሽ አድራሻችሁ ታውቃለህ ሁሉ ነገራችሁ ታውቃለህ ነገር ያለ አንተም አንቺ ያው እብድም ጅልም ነው ማረግበት ደስካለሽ በትልቁ አሳጥም ይሰጥሻል ቤት ይሳሎ ታለም ደግሞ መኝታ ክፍልሽ ካልጋሽ ፊት ለፊት ሰቀዋለሽ የደከመሽ ትመስያለሽ አልጋ ይዘን አረፍን በልን እዚህ አይ እዚህ ማ ይሆነ ኦኬ ከከተማ ወጣ ብለን ተዝናንተን እንመጣለን መቼ ዛሬ አይ ዛሬ ማ ይሆነ እና መቼ እንጃ ላስብበት ቻለን ለማሰብ ግን ጊዜ እንዳንፈጭ ኦኬ እሺ ባይሆን የስለላቀድም እንዴ ይኸውልሽ እኛ ሲገብን እኮ አገኘናችሁ ማለት አይደለም
ችንን በልተን እዚሁ አልጋ እናይሳለን። አይ እንደዚህ ማለት ነው አይችልም። ምንሽ? ማለት እኔ ቁርሱ ባስራ ለመቀጠር ነው የመጣሁት እንጂ ለሌላ ነገር አይደለም። ታዲያ ዝም ብሎ ስራ መቀጠር አለ እንዴ? አ? ዝም ብሎ ስራ መቀጠር አለ እንዴ? አብሮ ማደሩ እኮ ራሱ የሥራው አካል ቢሆንስ? እንደዚህ ማለት ነው አይችልም። እንዴት ነው ማለት ነው? አቤት ቆጡኛል። ወዲህ ሰውን በግድሽ ታድያ? አይ ባኮት ነው የሚሄደው አንደብኝ። በእናትህ እንዴት ቀቁ እንዴት ባኮት ነው? ኧረ በርበንት ለምኖት ባ ስለኔ ማንነት ማንንም አልነገርሽም? ኧረ ባኮት ነው ማለት ማለት አይደለም። እሺ ኤሚ ሄሎ አቤት ተሳስተዋል ጌታዬ ተሳስተዋል አልኩ እኮ አመለወርቅ የምትባል በዚህ ስልክ የለችም አዎ አረ ጌታዬ እኔ አመለወርቅ መሆን ይችላል እንዴ ጌታዬ ምን አርግ ነው የሚሉኝ የለችም አመለወርቅ የሚባል የለም እንዴ ሰዋ በደንዲ ምን ያመለወርቅ ይመስላል አንቺ በርዱትኪ ምንድን ነው በርግዶ መምጣት 10 ሺህ ብርን ብርድ ለታስመጪ ነው እንዴ ከማን ጋር ልትጨቃጨቀው አንዱ ደውሎ አመለወርቅን ውለድ እንዴ እና ለምን አልጠራኸኝም ማለት እንዴ አንቺ አመለወርቅ ነው እንዴ ስምሽ አዎ እና ካመለወርቅ ነው ባንዴ ኤሚሊ ያረፍሽው እና ምን ችግር አለው? እንዴት ችግር የለውም? እህ? ቆይ ካስኮ ቦሌ ቀጥታ ታክሲ አለ? የለም። እንዴ? ባይሆን
መሐለክ ቀለል ያሉ ስሞች ላይ አረፍ በይ። እንዴት ባንዲ ኤሚ ሁ ተስራት ሽጫምላቃ መንቃ ጫምላቃ እኔ አያመሎ ዶይት ይድሩሲ አመሎርክ ይያለዚ አመለወቅ እትልክ ሰው ባል የኔ ጌታ አሁንም መጠጥ ላይ ነሽ። እንዴት ምን ዳለኝ? ምን ላርግ? መጣው ይያልሽ ጉልተሽን ስትጠፊ ለመጠጥ ልትናናች። ታዲያ መጠጥ አትቀይርም? ቢሮ ውስጥም ቢራ ትጠጣለ። ጌታ ወጥቶ ውይ ቅድም አልነገርኩም ለካ አንዲት ማህበርተኛችን ባሏ ሞቶ ቀብረን መጣን። ያው ጎሽ ተገላገላ። ውይ ሰሊን ዲባላ? አዎ ከሚስት ስር ነፃ ወጣ። ፕሪዝን ብሬክ ማለት ይሄ ነው። ታዲያ ለቅሶ ቤት ለመሄድ ይሄን ያህል መኳኳልና መሽቀርቀር ምን አመጣ? አንተ እኔ አንተ ሚስት ስኳኳልና ስሽቀረቀር እንዲነኝ እንዴ? እ ኮኔክሽናል አለ። ተመልከቷት የሴሌ ሚስት እንዴት አባቷ እንዴት እንደምታምር። አቤት እግዚአብሔር ስራ። ሰሌ ግን ታድሎ ይያለ ለቀስተኛ ሁሉ ቀብሩን ትቶ እኔ እናንተን ሲያደንቅ ነበር። ሜካፕ ብትጠቀምም እንዲያምርብኝ ላንተው ሁሌም ቆንጆ ሆኜ እንድታይ ነው። ተነገሩ እኔ ስመጣው አንቺ ሚስቴ ቆንጆ ሆነሽ እንድትታይኝ አይደል? ለማው ሶከስ እንዴት ነው የሚሰራው? ይሄ ሰው ልክ ነው።
ኪሎ ለመጣፍ በትፈታ ሂደ ይጣጣዛ መሐንዲስና አርማታ ካጠጥ ባይተና ወይ ከሽጉጥ ጋር መፋጠጥ። አንተ ልጅ ለምን ነው የምትረጋጋው? እንዴት ነው የምረጋጋው? ሽጉጥ እኮ ነው ባይኔ በብረቱ ያየሁት። ሽጉጥ ደግሞ ይገድላል። ግድል ግድል ያረጋል። እሺ ምጡዬ፣ እንዴት ነው የማይገባሽ አንቺ? እና አሁን ምን ይሁን ነው የምትለው? ለምን በግልጽ አትናገርም? በቃኝ፣ አልፈልግም። ይሄንን ስራ ትቼዋለሁ። ደሞኒን ብሎ ሰላይ ማን አባቱ ነው ሰላይ ያደረገኝ? ትቀልዳለህ? ሌላውን ተው፣ ማስፈራራና ዛቻውን ከብሩ ላይ ወስደን ተጠቅመናል አይደል እንዴ? እንዴት ነው በቀላሉ ስራውን የምንተው? የፈለገው ነገር እንት እንዴ? ከጥይት ጋር ከሽጉጥ ጋር ጫወታ? ቆይ እናንተ ያለኔ ሰላይ አጣችሁ በአገሪቱ? ቆይ አንቺ አቶ ሰለሞንን ነው አይደል የምትፈሪ? ለሱም ቢሆን ቀጥ ብዬ ሄጄ ነግረዋለሁ። ስጠን ሳንለው መጅረጥ አድርጎ የሰጠን 10,000 ብርንም ቢሆን እንከፍለዋለን። ምናልክ እንከፍለዋለን? አዎ እንከፍለዋለን። ምንድን 10,000 ብር አይደለች እንዴ? 10,000 ብር አንቺ አልካት? አሟለጭ አፊ ጋሽ 10,000 ብር ላለው ብዬ ነው። በቃ እንከፍላለን። ያው ሂድ ንገራቸው። ቀጥ ብዬ ሄጄ እነግረዋለሁ። እንደውም ዝምታይን ከፍራቻ ቆጥረውት ከሆነ አሳያቸዋለሁ። ከእንግዲህ በኋላ ማንንም ማንንም ነው ማልፈራ እነግራለሁ። በእውነት በጣም ነው ያበዛ በዛ። እኔ ከዚህ በላይ መታገስ አልችልም፣ እነግራለሁ። በቃ እኔ እንዲህ አይነት ስራ ላይ ነኝ። ወይ ማሚ በራይ ባቆም አንቺ አላንኳኳሽ? ምን ማንኳኳት እኮ ነበረብሽ። እንዴት አድርገው ነው ያሳደጓት? ይቅርታ ሰላሙን ችግር አለ? ወይ ችግርስ ቢኖር በሽጉጥ ነው እንደሚፈታው። ሰው ያለ ሽጉጥ ቀልድ አያውቅም። ጆሮ እሺ
እስኪ ይዛታ እኔ በቃም ሰው ደስ ይለኝ ምን እንደሚያመኝ ታውቃላችሁ? ውሸት፣ መጭበርበር፣ መሸወር እያታለለችኝ ነው። አንቺ ደግሞ መዘዝሽ ማለቅ የለውም። ምን ያረግሻቸው ደግሞ? የኔዋ ምንም የማልጠረጥር ስሜት የለሽ ግዑዝ አካል ነው መስላት። በገዛ ቤቴ ውስጥ እንደ ሳህን እንደ ጭልፋ ነው የምቆጠረው። ምን መስላል? አንበሳ ጀግን ማለት የባልነት ማዕረግ እንኳን ቢቀር እንደ ሰው ክብር አያስፈልገኝም? ለቤቴ ለጎጆዬ መቆም ነው ያልታገልኩም? ታግለዋል ታግለዋል። ትዳሬን ቤቴን ብዬ ጎንበስ ቀና አላልኩም? የሚገባትን ፍቅርና ክብር አልሰጠኋትም? ምን ሰጥቷል? ታዲያ ለምንድነው ለፍቶ እንዳለፋ ሰው ምናቀው? ለምንድነው ክብር እንደሌለው እንደ ተራ እንደ ምን እንደ ሽጉጥ እንደ ጣሳ ምቆጠረው? ለምንድነው ወደድኳት እንጂ ምን አደረኳት? እውነቴን ነው ከልቤ ነው የምወዳት። እና ክብሬን ስሜን እፈልገዋለሁ። ስራችሁን በአስቸኳይ እንድትጨርሱ እፈልጋለሁ። በጣም እየፈጠንን ነው። እንደ ጥይት እየፈጠንን ነው እኮ። ይህንን ልነግሮት ነው ዛሬ የመጣ ነው አይደል? አቦል ቡና ላይ ይደርስ እኛ ሽጉጥ ላይ እንጥልጥልን ማሽሁን እንዴ? ምን አይነት እድል ነው ያለኝ? እዚህ ምን ትሰራ ነው? ሄዳት ቅርጽ እንደዛ እዛ ከሰው አለ እንዴ? እዚህ ነው ምቀርጽ። ያ ክፍት ቦታ አይደል? ሴቶችን ጠይቀ ሂድ። ሴቶቹ ጋር ልቀመጥ ነኝ። ምን ችግር አለው? እንዴት ነው ሶስት ሴቶች ያሉበት ቦታ እዚህ የምቀመጠው? አንተ ሄደህ እነሱን 5 ደቂቃ ካዋራቸው 100 ብር ቀጣለ። 5 ደቂቃ ለመቀመጥ 100 ብር አምጪ። በዛው ወጥ ቀዳለ። አምጪ። ሃይ ሃይ፣ አንድ የቢዝነስ አይዲያ ሼር ላርጋችሁ ብዬ። በጣም ደፋር ነህ። እኛ እዚህ ለመዝናናት እንጂ ለቢዝነስ አልተቀመጥንም። ይገባሃል እኮ። ለመዝናናት የሚረዳ የቢዝነስ አይዲያ። ምን አይነት አይዲያ ነው? ከጓደኛዬ ጋር በመቶ ብር አስያዝኩኝ። እዚህ ጋር እንድቀመጥ ከፈቀዳችሁልኝ 100 ብሩን በላለሁ እና
እዚች ጋር 5 ደቂቃ እንድቀመጥ ከፈቀዳችሁልኝ 100 ብሩን በላለው ማለት ነው። ከዛ 50 ለናንተ 50 ለኔ እንካፈላለን። ፍታይክ ችግር የለው አብርሃሞን ትችላለህ። እናንተ ስተዛ ተፈልጋችሁ ሞቅ ሞቅ ያሉ ደና ደና ስድቦች ስደቡኝ ችግር የለም ይችላል። በእናትህ ስድብ ምን ቦታ? አሁን በበላው 100 ብር ጋብዘንና ትንሽ እንጫወታለን። ይቻላል አይደል? አዎ እዘዙ ልላችሁ ስል ይቅርታ ትልቅ ወይ ይኖራል አይደል? አክሱማይት ይስቁዳል። አክሱማይት ይምልን ከሁለት ኩካባ። አንተ ሰጣታም እንዴ? ተጣል። ውሃ ውሃ ትንሽ ይስጥልኩ። የቦምቦ ውሃ የለም የግዜር ውሃ። ነገሽን ትመርመራለህ እንዴ? ወይለም እሺ በቃ አሁን ጠጥቼ ነው መጣ። ወይ ወይ ማታ ቤት ጠጣ ስገባ። በእናታችሁ ነው በጣም ርቦኛል። ለምን የሆነ ነገር አላዘም? እንደውም ርቦኛል ይያልኩኝ ነበር ነኝ። የሆነ ነገር እንብላ። ጥብስ ነገር እንብላ። ሰላም ነው ወይስ ጥብስ? አንተ ምን ይሻላል? የትኛው ነው ጥብስ ይሁን ወይስ መጣውት? እንትን አይሻላችሁም? ስፕራይት ስፕራይታቸው አሪፍ ነው እዚህ ቤት ድገሙ። አሪፍ መረጃ ነው። ከከተማ ለመውጣት ተዘጋጅ። እሺ ደሞ አሁን ከከተማ ውጭ ምን እንሰራ? አንተ ልጅ አይምሮ ያዘግማል እንዴ? እንደሰማህ ወይዘሮ አልማዝና ሰውየው ከከተማ ሊወጡ ነው እኮ። ታዲያ እሱን የሚገልጽ መረጃ በካሴት ይዘናል አይደል? ለምን ሰተነው አንገላግልም እና ወደ ህይወታችን አንመለስም? ተከተለናቸው ሄደን የሚያደጉት ነገር በፎቶግራፍ ካላስ ደገፈን ይሄ ድምጽ ብቻ ምንም ዋጋ የለውም። ዋጋ የለው አልሽ? ቀልጭ ስንት የሰይጣን በጣ ቀልቤ እንዳመጣውት ማውቆ ነኝ። ይልቅ አሁን ሄድና እቃ ለግዙ አዘጋጅ። አይ አይዳው ምን አለ እንደው እዛ ደላላ ጋር ይርኩ ቀን ግሬን ሰብሮት ቢሆን። እና ከማን ጋር እንደምትሄድ አላጣራችሁም? አይ አውቀን አውቀናል አውቀናል። ብቻ ነው የምትሄደው? እስካሁን ያለ መረጃ እሱ ነው። እና ተከትላችሁ አፍ ለመሄድ ተዘጋጅታችኋል? አዎ በተነሳችሁበት ሰዓት ለመከተል ተዘጋጅሻል? ምንም አይነት መረጃ ሳታስቀሩ እንድትነግሩኝ ይፈልጋለሁ። ወይ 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 ሰይጣን ስራው አቁሟል እንዴ? እኔ እንጃ ለኔ አልነገረኝ። ሰምተሽ እንዴት ማለት አት ሰለሞን ይቺን የሴት ጎረምሳ እህቱን መውሰድ ያቀተዋል? ፈጣሪማ እንደኛውን ረስቷታል። አቤት ጋይ ሰለሞን ፈለከኝ? ስልክን አጥፍታ በዛው መጣፋ ምን ሆነ ነው? አይ ጋይ ሰለሞን የሞባይል ቻርጀር አይምሮ ይጎዳል ሲሉን ሰምቼ ነው ያጠፋሁት። አንተ ምን አስጨነቀ? አይምሮ የለ። ይፈልጋሉ ውጭ። ለማንኛውም ከከተማ አስተወጡ እንዳትቸገሩ። ይሄን እኮ
እየጠፉ ነው እንዴ? በኬንያ በኩል አይቆሙም እንዴ? አስነጂ በእናት ፒፓስ ደረጃ ዛሬ አንድርማለን $153 ይሄን እንኳን ልክፈል የሚዬ በእናትሽ እንዴ ከ200 በታች እንኳን እንድከፍል ፍቀጅልኝ ምን ሆነሽ ይሄን የመሰለ ቤት 153 እንዴ አዲስ አበባ ቢሆን ስንት ነው የሚጠይቁሽ ርካሽ ነው ቤታችሁ 153 እንጂ ማልሳም እንጂ $153 ነው እ ምላር ዶላር የኔ እቴ አሜሪካ ነው እንግሊዝ ነው ምንድነው ዶላር እዚህ ጋር ምን ይሰራል በብር አጠሩም እንዴ ባለው ኤክስቼንጅ ሬት በብር መከፈልሽ እኛ እኮ ምንሸጣላልንም የዛሬን ማደ ስራት ይላልም እንዴ ምንሳንሳስ ድረው በሱ ቆሎም አለልሽ ከፈለግሽ ሲረበንም በላለ ዘመቻ እኮ ነው ያስመሰልከው ያው ነው ዘመቻ በው ምን ቀረ እነ ታንክና እነ መትረየስ ቀሩ እንጂ እነ ሽጉጥ እነ ሽምቆ ጋሉ እርቦሻል እንዴ በሱ ይመታልሽ አጂ ይዲ ቺስ ይዲ ስራደላተም እንዴት ምንድነው ሰው ቤት ዝም ብለሽ ልብስሽን ታወልቂያለሽ እንዴ? እንዴት አርገው ነው ያሳደጉሽ አንቺ? ምን ማለት? ያምሻል?
መቶ መቶ አንድ መቶ ሁለት መቶ አስር ብራቮ ሳምሽ ልበሉት ተምታቶብኝ ስወድቅ አንቺ እኔ ከንፈርሽ ሳሚ አብጣል እንዴ? ወይኔ አንተ ልጅ ምን ነው እንደዚህ ያካበርክ ተስማታከ? ታዲያ ምን ሆኖ ነው እሺ ከንፈር የደነዘዘው? ምንም አይሰማኝም እኮ። ድንግልና ተወስዶ። ድንግልና ተወስዶ። ቀጠን ይበልልሽ ወፍራውን በሱ። አንቺማ ገብተሻል ሰዎች ዋን እንዴ ተፈልኩ እና አንሳቸው እሱንስ ትይዞረ ነው እንገርማ በጣም ይራብኝ ነው ነገር መብላት ፈልኩ ምንድን ነው እኔ አሁን በልቻለሁ በቃኝ ምንድን ነው የበላኸው ሩም ውስጥ አሁን በሶ ተጠጣን እንዴ የተነበርሽ አንደርሰ አንተ ያማህል በላውና ተጠጣው አስለይም ግድ ጨብጦ መሆን አለበት እና ይሄንም ያክልልሽ ይሄንም ያለ ሆቴልስ ምግብ ለዘዝ የኔ ናቸው እስቲ ተቀመሙ በግሪል የተጠበሰ አታክል ርዝመቱ ራሱ ዋጋውን ተይው እዚህ ኑሮ ግሽበት እዚህ ሆቴል ይታዘዛል እኔ ገና ምንም ሳይው ራሱ ነው እንደርጉስ ሴት እንደማቅለሽለሽ እንደማጥወልወል ያለኝ እቺ ቀደም ስትሰሚኝ አርግጂ ሆነን ተስቂያለሽ እንዴ እነቴን እኮ ነው እኔ ቀደም የዶላር ጉዳይ ሲነሳ ነው ገና እኔ ቢን ብለከ ዚያ አካባቢ ጥፋ ብረር ብረር ያለኝ ብረር ብረር አው የድምጽ መቅረጫውን ይዘሃል እና ምን ልናረክ ና እንት ያንቺ አታሉ ድምጽ መቅረጫውን አውጣ አስ ብለ እንደዛ አርገ ያዘው ማይኩ አታስነቃ አስ ብለ አንቺ ልጅ ዛሬ ቀን ልታስቀጠቅጪኝ ነው መሰለኝ አንደስ በጣ ሳየው ወጣለ ቀደም ጀምሬ ያያችኋል ምን ያርጋችሁ እየቀረጽ እየቀረጽ ይረጻችሁ ምንም ማውቂያለሁ
ምንድን ነው የምትቀርጽ? ዘፈን ዘፈን ኤሚ ይባላል። የግጥም ላይ ዜማ ድራሲ ነኝ። እሱ ደግሞ ዳዊት ይባላል። ዘፋኝ ነው። አይ ዘፈን ያስጠናውት ነበር። ፌመስ እኮ ነው። አያቁት? በጭራሽ ላቀው አልቻልኩ። ተጠቂ ዘንድሮ እኮ ዘፋኞች ከመብዛታቸው የተነሳ እነሱ ናቸው የሚያውቁ። ለመሆኑ በምን ዘፈን ነው የምትታወቀው? ማኔ የመጨረሻ አልበሙ መጠሪያ ስም ነው። ኦኬ ስንት አልበም አለ? ስንት አልበም አለ? የፎቶ ነው ጌታይ። በጣም ቀልደኛ እኮ ነው። ማንቹ ድክም ሲያደርገኝ እኮ ነው የሚሆነው። ይቅርታ፣ እኔ ግን በጭራሽ ላቅ አልቻልኩ። እስቲ ከድሮ ከዘፈንካቸው ዘፈኖች አንዱን ዝፈነው። የዘፋኝ ነገር እኮ ስቱዲዮ ውስጥ ነው እንጂ የሚደፍሩት አይናፋር ናቸው። ያቺ ዘፈን ዝፈናት። ብረር ብረር ይለኛል። ብረር ይለኛል። ብረር ይለኛል ብረር ይለኛል። የኑሮ ጉዳይ አንገላቶኛል። እሄዳለሁ እበራለሁ ሳልሞት በፊት ጠፋልሽ። ይህን ዜማ ትንሽ ትንሽ የማስታውሰው ይመስላል። አዎ እውነት ላዘማ ለቆት ነበር። ስቱዲዮ ሲገባ እየስተካከለ ያው ነው ልማዳችሁ አይደለ? ስራችሁ ላይ አላስባኩም አይደለ? እዚህ ከሆናችሁ እመጣለሁ። የምን ዜማ እንደዘፈንክ ታውቃለህ? ምን አውቃለሁ? ድንገት እኮ ነው የፈለቀልኝ። አሪፍ ነው አይደል? ወደድሽው? ትልቅ ድንገት ውስጤ ነበር ማለት እኮ ነው። ብቀጥልበትም ጥሩ ነው ማለት ነው። የኛ አፍላኪ በዛ በበጋ የሚለውን ዜማ አይደለ ነው የዘፈንከው? በዛ በበጋ ነው እንዴ? እኔ እኮ የት ነው የማውቀው ብዬ። ይህ ዳዊት ወይ ዳዊት እኔን ብሎ ሰላይ እንደው በሽታ ስልል ላርጎ በደፋኝ ትሻለኝ ነው። ለምንድን ነው ወተን እራት ማንበለው? ነገርኩ እኮ ደግሞኛል። መውጣት አልፈልግም። አንተ ጋር መታየቱ ያስጠላኛል ብትይሽልሽ። አዎ እውነቱን ንገሪኝ ካልከኝ የሌላ ሰው ሚስት ስለሆንኩኝ በየመዝናኛ ስፍራው ከአንተ ጋር መታየት ያሳፍረኛል። አሸብር ለምን አይገባህም? ባለትዳር እኮ ነች። ውሻ ሞሽ ትዝ ያለሽ ከብርጭቆ ጋር ተጋብቶ የሚውል ባል ይዘሽ ድርቂ። አንቺ ማን ስለሆንሽ ነው አልጋ ላይ እንኳን አልቀመጥም የምትይው? ድንግል ነኝ ለማለት ነው? ክብር ላሳይሽ ብዬ እንጂ እኔ እኮ ድንግሎችን ማምጣት የምችል በገንዘቤ መግዛት የምችል ጀግና ነኝ። ድሮም ሴቶች ስትባሉ ክብር አይወድላችሁ።
አቤት አንተ አረ ሰውዬው መጣውናት ማ መጥቷል የት የራስ ጉዳይ ነው ወጣ ለራት ወደ ሬስቶራንት እየሄድኩ ሰራስበው ብለ ነው ለማለት አይዞሽ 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 እዚህ ጋር ነው አዎ አይዞሽ አይዞሽ በጣም ተቆርጥሻል አዎ እዚህ ጋር ነው አይዞሽ አይዞሽ እሺ ካላስ ቸገር ኩ ሬስቶራንት ድረስ ወስደኝ ባካ በጣም ደስ ይለኛል አይዞሽ ቀስ ቀስ ቆይ ቁልፉን ስጪኝ። ምን ነው በሰላም? አዎ በሰላም። ወንጭ ዋና ገባ። ከነ ልብስ? አዎ ከነ ልብስ። መጀመሪያ ነገር ልብሴን እስካውልቅስ መቼ ድል ሰጡኝ? እነማን? ተወዳዳሪዎች ገደላት አባቴ ነው ለምን እንደሆነ ባላውቅም እየቀጠቀጣትም ተወደው ነበር የሱ ፍቅር ምላሽ ግን ሁልጊዜ ቦክስ ቦታ በገባ ቁጥር ይቀጠቅጣታል መጨረሻ ኩላሊቷን ረግጧት ለረጅም ጊዜ ተሰቃይታ ሞተች ገደላት አባቴ እናቴን ገደላት እናቴ ስትቀጠቀጥ እያየሁ ነው ያደግኩት እና በቃ ያመኛል ሴት ልጅ ስትቀጠቀጥ ማየት ያመኛል Thank you.
ሮኖ ይጣፈጣል ሆዲያስ ቆረጥ ማል ይያልኳት ቀርታ ለኔ ውስጥ ትጨመርልኛለ ደብል አር ኖ ኖ ከዚህ በላይ ይበቃሻል እንዳትጭ በቃ ተመልከተ እንግዲህ የሚበቃኝ ንሱ ነው የሚነግረኝ የሚገርም ሰው እኮ ነው በቃሽ እሺ ቁጭ በይ እሺ ታኝ እሺ ተነሽሺ ሁሉ ነገር ባንተ ትዛዝና ቁጥጥር ስር ነው እሺ በቃ አሁን ዝም በል እቺ ዛሬ አንተ ዝም በል ምንናገራለሁ የኔ ተራ ነው ዛሬ እንዴ ሁሌ አዛዥ ሁሌ አንበሳ እንዴ ሁሌ ፈላጭ ቆራጮ ነው ልጅ ነው አለ እንዴ አረ በእናትህ ውጫን ባገነ ጋዳፊ ዱምባይ ቤት ውስጥ አፓርታይድ ምን ማለት ነው ሌላው ቀርቶ ሴትን ወደ አልጋ ለመጎተት አንበሳ ነብር ልትሆን ትፈልጋለህ? በቃሽ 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 ወደ ክፍላችን እሺ እሺ በቃ ዝምራለሁ ይቅርታ ይቅርታ ልጆች አልጋ አልኩኝ ይቅርታ ልጅ ቤት የማይወራ ነገር አንቺማ ድንግል ነሽ መሰለኝ ፊትሽ ዱባን ይቀላ ነሽ አይደል? አይደለም ኮንሽ ሚ ቆንጆ አውጭናሽ ማጠቅሽም እንዴ በዚህ ኑሮ ግሽበት ተሯሩጠሽ ትሰራለሽ ወይስ ድንግልና ድሽሽ ስትይ ትኖሪያለሽ? ድንግልና ምን ዶላር አይደል ወደፊት አትርፊ ሲጨምር ዘረዝሯለሁ ይባል ወይ ደግሞ መሬት አይደለ አመት ጠብቆ ዋጋ ቢጨምረው አሁን መሸጥ መለወጥ የለም አውቀሽ አላለ ይልክ እኔ የሚገዙ ሰዎች አውቃለሁ በገንዘብ ድንግል የሚገዙ ሰዎች እና እኔ ልመክርሽ ነው እኮ ሲፈልጉ ነዋ መሸጥ በሚፈለግበት ጊዜ ሴትዮ ምንድን ነው የጠጣችው ሴቶ የሆን እንደ የጠጣች ምን ይልቅ ዘፋኝ ናቸው አሉ ለምን ዘፈን አጋብዙ ነው አሁን ጥሩ ነገር አመጣሽ ይልቅ ካላስቸገርን ዘፈን ትጋብዘናለን ትሸለማለን ደቆይ ቆይ እኔ ዘፈናለኝ እኔ ድንግል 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 አለው ያውጣ ይስራ ያሰራበት አገር እንድታድግ ሁሉም እንዳልፍለት እስኪ ዝም በይ ዝም በይ ይልቅ ወንድሜ አንተ ቀጥል ዘፈን ያለ ሙዚቃ መሳሪያ መስማት በጣም ደስ ይለኛል please እኔ ለና ላስመጣ አይ ኖ በግጥም ደራሲ ሲዘፈን አያምርም በራሱ በድምጻዊ ሲሆን ነው አይሻል እኮ ይያልኩ አንቺ ነው ያለው አንዴ ምን ቤት ነሽ ዘፋኙ ይያልኩ አንቺ ዘፍናል እንዴ መጥ ነን መጥ እናንተ ሽኑ ማለት ይቅርታ ተጫውት ማለት ነው ወይ ኤሚ ኤሚ አበሎርክ ማንደፍ እንደው እግዚአብሔር የሥራሽን ይስጥሽ እንዳወረድሽኝ ያዋርድሽ ሌላ ምንም አይደል ዘፋኝ ነው እኔው ምን ነው ዘፋኝ የሚመስል አሁን
አሁን እስቲ በዚህ የጭንቅ ሰዓት ግጥምና ዜማ ከየት ይመጣል? በቅጡስ መተንፈስ ይቻላል? ብረሪ ይለኛል፣ ብረሪ። ይህን ዘፈን ማን ነው አፌ ውስጥ ደግሞ የከተተው? አሽከርክር ደጋብር በጋብር አጭቁ ትደርሳለ በጋብር በጋብር ንናንን ንናንን መቼም እንደዚህ ተዘጋጅተህ መጥተህ ምርጥ ዘፈን እንደምታሰማን እርግጠኛ ነኝ። መጣሁኝ ተደብቄ ተደብቄ ፍቅርሽን ውስጥ አምቄ ተደብቄ መጣሁ። ድንግል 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 ያለው ያውጣ ይስራ ያሰራፈ ወይ አሰለሜ አፈለደኋላ በእናትሽ ይዘፈንልሽ፣ አሁን ይዘፈንልሽ። አንቺ ልጅ ወደድኩሽ መሰለኝ ልብ በጣም መተ ድው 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 ድው። እንቅልፌን አመጣሁ። እንደሱ አይደለም ግጥም ማሰማ እስቲ አምጪ አምጪ። አንተ ልጅ ወደድኩ መሰለኝ ወደ ላይ አልከኝ። አየኝ ኝ ይሄ ነው ግጥም ማለት። ወደ ላይ አለሽ። ልንገርሽ፣ ወደ ላይ ካለሽ ይሄ ነገር ፍቅር አይደለም፣ እርግዝና ነው። ቼክ ተደረግ። አንድ ጥያቄ ልጠይቅ በእግዚአብሔር። አላስቸግርሽ በእናትሽ። እንደ በቀደሙ ድንገት ሳላስበው ሳሚኝና እስቲ አስደግጭኝ። በቃ ጉዴን እኔ ውስጥ መሆነውን ነገር እኔ አንድ ሳሚኝና እስቲ መሆነውን እኔ እንግዲህ አመጣብን ይግቡ ይግቡ ይጋሰሰብሬ። ኧረ በፍጹም ጫማውንማ አወልቁም፣ እኔ ቤቱ አልተጸዳም። ዝም ብለው ይግቡ፣ ችግር የለም። የሚወዱት ዘመድ ግጥም ላይ ይደርሳል እንደ የሚባለው ተረቱ። ግጥም ስናዘንብ ነው የደረስከው። ችግር የለም፣ አንድ ንቀኝለት እንግዳልን እንደ መጣው ቤታችን። አሸብር አሸብር አሉት ስሙን አሳንሰው፣ ከድንጋይ ይበልጣል ለተሸከመው ሰው የሚባለው ይቅርታ አሸብር፣ ልንተኛ ስንል ነው የመጣኸው። ደህና ደር። በእናትሽ ቆይ አንድ እናጫውተው እንጂ እኛ ጋር እንደመጣኸው። አሸብር ስምን መላክ ያወጣዋል ነው የሚባለው አይደል? አንተ ላይ ይሰራል በእውነት። ዛሬ ጠባብረዋል። እኔ ጠባሉድን በእናት ጠባሉድን ፈሪ ነኝ፣ ፈሪ ነኝ። እኔ ፈሪ ወንድ አልወድም። ተው እንጂ በእውነት ደፋር ወንድ ነው የምትወደው? ቁረጥ። እናንተ ያለ ቡቅቧቅ ያስጠላኛል። ኧረ እስኪ ቆይ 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 እስኪ ላናግረው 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 እስኪ። ደግሞ ምን አባቱ ነው የሚያክለው ማለት? እስኪ ፈሪነትን አብራራው። ጀግንነት ቆራጥነት ለአንተ ምንድን ነው? አቅመ ደካሞችን በጉልበት የሚያንሱ መቀጥቀጥ ነው እንደ ጀግንነት ለአንተ?
አቀመ ደካማ ሴቶችን አይን በጉጠት ማውጣት ነው እንዴ? ወንድነት ላንተ ነው ወይስ ወዳታለው ይያሉ ምፎክሩላ ሴት ለአሲድ መርፋት ነው ላንተ ጀግንነት? ነው ዲሲፕሊን እዚህ የመዘስክ ሽጉጥ ማውጣት ብቻ አይደለም እሺ? እንደውም ልንገር ሽጉጥ የፈሪዱላ ነው በቃ ፈሪናት። እንዴት ነው የሚናገረው ሰው? የታቦታ ቀኛ የታ ጌቱን ግን ልክ ሲጠጣ ብሾ ይነሳበት ያማል። በቀደም ጋዜጣ ላይ አነበብኩት ልንገር እሺ? እቺ ሀገራችን ኢትዮጵያ እቺ ምስኪን ሀገራችን ባስገድዶ መድፈርና ሴቶች ላይ በሚደርስ ጥቃት አንደኛ ተባለች። በእናንተ ምክንያት ይሄ የፈሪዱላ ሴቶች ላይ ብቻ የሚበረታው ጡንቻ ከሀገራችንን አስጠርቷታል። እንኳን ደስ አለ እና ጨብጠኝ በእናንተ ጨብጠኝ ይጨብጠኝ። ምን አባት ይመስል ያፈጣል። ከንቱ ናችሁ እናንተ ከንቱ ነ እናንተ የገደላችኋት እናንተ ናችሁ። ቱ ውሻ እብድ ውሻ ናንት ምን ይመስላል? እሷን ብዬ ነው እንጂ አይንህን ነበር የማጠፋው። አንቺ እንትን ነው አትኝ እንዴ? በሌሊት ተነስተሽ ቁጫጭ። አንተ ግን ማታ ምን ሆነክ ነው እንደዛ ስትጨፍረይ ነበር? ጨፈርኩ እንዴ? በምን ሙዚቃ? አረ ያለ ሙዚቃ ሰውየውን ካልገደልኩ ብለህ። የቱ ሰውዬ? አሸብር ነው። አሸብር? የቱ አሸብር? ስንት አሸብር ታውቃለህ? አሸብር ባለ ሽጉጡ? አዎ ባለ ሽጉጡ። እና ዝም አልሽኝ? ሽጉጥ ምን ያህል እንደምፈራ ታውቂያለሽ። ገና አፌን መክፈት ሲጀምር ቱቦ ወይም ብለህ ጸጥ አታሰኘኝም እንዴ? ሌላ ቢቀር እሺ፣ በጠዋት ቀስቅሰሽ ተነስ ጠፋ ብን ብለህ ጠፍ አይባልም። ታላቅ የምስራች እንደያዘ ሰው እዚህ እግርን አንፈራ ጥጬ ሳንኮራፋ ዝም ብለሽ በጠዋት ይህን መርዶ ትነግርኛለሽ እንዴ አንቺ? ወይ ዳዊት ወይ ዳዊት! እኔም ብሎ ሰላይ እንደው በሽታ ስልል አድርጎ በደንብ። ቆይ እስቲ ምን አደረግኩሽ? እስቲ ምን በደልኩሽ? እስቲ እኔ አሁንም ቢሆን ጠፍቼ እሄዳለሁ። አንተ ግን በጣም በቁባቃ ነው። እኔስ ልፈትን ብዬ ነው። ምንም ቀልድ አታውቅም። የሚሙች እየቀለድሽ ነው እና ታዲያ ይሄ ምን ትመስላለች? በእናታችሁ አሁን በዚህ ይቀለዳል እንዴ? ምን ትላለች? ይሄ ለዚያም ተቃቅፋችሁ ስደንሱ ነበረ ማ እኔና አሸብር ተቃቅፈን ደነስን? እኔና ባለሽ ጉጡ ተመስገን። አንተ የመጠጥ አምላክ ከባለሽ ጉጥ ጋር ያስተቃቀፍከኝ ገና ብዙ ነገር ታሳየኛለህ ብዬ ተስፋ እያደረኩ ነው። እሺ ሰላም ነበር እንዴ? አረ ፍ ተቃቅፈን ትናን ጨፍረን ማ እንዴ ዘጋዋለሁ። አሺ አሺ እንዴ ሰላም ነው? ሰላም ልበል ብዬኩ እንዴ? ኦ ማይ ሰውነት እንዴት ነው የሚያምረው! አንተ ምን ገጭ ላንሳሉ ዘርበት ከዚህ ምንድን ነው? ምን አለ? ቢራ ካልጋበዝኩ ብሎ ድርቅ
أي لمسلش إننا من الكو إني ما لأسبب بتالكوت إندي إني عانشين تجينديت تطال Thank you بيك أمي تكاك فنين جافر إني كسوغار ዜማ ያረፈ ስለውል ለሂደው ለሂደው ለሰደደው አንቺ ነው የምወደው ለሂደው ለሰደደው አንቺ ነው የምወደው አጼ ቤት ያሉ ልጆች ፈተጉ ፈታተጉ ባንተ ቤት አሽብር ጨረቃ ድንቡል ለቀና ያቀም ብለታስባል በአጋጣሚ አፊ ውስጥ ገብቶ ነው እንጂ ሌላ ዜማ ንበር ማጥናት የፈለኩት ቆይ ሌላ ምን ቀረ? ማረግን ያያችሁት ነው? ድምብል ድምብ እንደሆነ ተሰፍማል። እሱ አይደለም ግን ሌላ ነው ቆይ ቆይ ብረሪ ለኛ ብረሪ ለኝ ይሄ ማፍስት ማን እንደቀበረው እኮ አይገርም? ይሻላል ምን ገጭ ዳንስ አላውቅ አቤት አቤት ጋይ ሰለሙ እናንተ ሰዎች ስልክ ተደውሎ እንኳን ሪፖርት አይቀርብ ነው ወይስ እኔ በከፈልኩት ብር ለሲያይ እና ለኬጂቢ ነው የምትሰልሉት ምን ጂቢ ያሉኝ ምን ጂቢ እዴ ደምባራ ነ እዚህ ብሰከሰካለሁ እናንተ እዛ ዓለማችሁን ትቀጫላችሁ ወይ ዓለም መቅጨት ጋይ ሰለሙን እዚህ ዓለም ዘጠኝ ሆና ብን ተጨንቀናል ለራሳችን ሰው ይኮ ምን እንደሚያክል ስላላዩት እኮ ነው እርሱ በዚህ ላይ ሽጉጣለሁ ምን እኔንማ እንዴት ምዳርጎ እንዳያዘኝ አላወቁም እርሱ ምንድነው የምትቀባጥረው አንተ ስለ የትኛው ሰውዬ ነው የምታወራው ስለ አሸብር ነው ምን አልክ ምንድነው የምትለው የቱ ነው አሸብር ስንት አሸብር ያውቃሉ ባለማቀፍ ደረጃ ያለው አሸባሪ አንድ እሱ ነው
ይሄ አሸብር ከአልማዝ ጋር ያለው ሰውዬ እኮ ማለቴ ነው። አንተ አልማዝ አልማዝ ከወንድ ጋር ናት? አዎ ግን ምን መሰሉት? ለምን አትን አልማዝ ከወንድ ጋር ናት ወይ? ናት ግን የሚባል ነገር የለም። ስማ የሰማኝ ነው። ከዚህ በኋላ መፈልገው የሰውየውን ሬሳ ነው። እ? ሞተ እንደ ጋይ ሰለም ብር ጨምርላችኋለሁ። kill him ምን ሂም አሉኝ? ምን ሂም ሰምተኛል? ግደሉት። ሬቱን ተዋለኝ ልቃ አሳልፈኝና ልሂድብ። የሆንከው ነገር ሳትነግረኝማ አትሄድም። እስቲ በጉልበት አስቆምኝ እንደሆነ አይሻለኝ? አንተ ደግሞ በጉልበት ሄድ እንደሆነ አይሻለኝ? አርፈህ ቁጭ በል። አንተ ሴት ነህ? አዎ ነኝ። ሽጉጥ ላይ እንደ ሴት ያደርገኛል። ለከስከኝ እኮ። አሳልፈኝ ልሂድበት። የቱ 10 ሺህ ብር ተቀብለኝ ስራውን ሳላጠናቀቅ እንዴት ነው የምትሄደው? ሺህ ጊዜ 10 ሺህ ብር አትበይብኝ። የራሱ ጉዳይ ነው 10 ሺህ ብር። እኔ ከበሶና ከቆሎ አገዛዝ ነፃ ላላውጣኝ 10 ሺህ ብር ብዬ 10 ሺህ ቦታ በጥይት ልበሳሳልሽ እንዴ? ምን ሆን ነው የምትይኝ? የሊስትሮ ሳጥን በሚያክል ጫማው እኮ ነው ያፈሰኝ። አንቺ እንዴት ነው መረዳት የሚያቅተሽ? ስሙን ራሱ ታስተውሻለሽ አይደል? አሸብር የከባድ መሳሪያ ስም እኮ ነው 157። ምን ትላለች? ሰለሞንም ሰካራም እሱም ቢሆን የሚፈልገውን መረጃ ይዘናል አይደል? ይዘናል አይደለም? ለምንድን ነው የሚፈልገውን ሰጠን እኛ ወደ ኑሯችን ማንመለሰው? ያስካቸው መረጃዎች ምን ይናገራሉ? አልማዝ በትዳሯ ላይ ቺት ታደርጋለች ብለን ነው ሄደን ላቶ ሰለሞን ምን ሰጠው? አንተ ልጅ ቆም ብለህ አስብ እስኪ። ለምን ይመስላል ያሸበረን ውጥ ይችላል ዝም ያለችው? ለምንድን ነው ሲወጣና ሲገባ ከሚቀጠቀጣት ሰው ጋር ቺት የምታደርገው? ከዚህ መረጃ ጀርባ ምንም ነገር አይሸትም። ልንገርሽ፣ አሁንም ይሸተኝ የጥይት ባሩድ ብቻ ነው። ጆሮ የሚሰማው ጅጉት ሲጮህ ብቻ ነው። ታሳልክ ልሂድበት። በቃ ሁሌም ቢሆን የራስን ነገር ነው የምታይ ማለት ነው። መጀመሪያ እኮ እኔ በህይወት ስኖር ነው አለ እንዴ ለሌሎች ሰዎች መኖር የምችለው። ከሞትኩኝ ሬሳ ነኝ። ሬሳ ደግሞ ምንም ጥቅም የለውም። እሺ ምጡዬ። በሴቶች ላይ የሚደርሰው ጥቃት ከማንም በላይ የሚያንገበግብ ይመስለኝ ነበር። ትላንትም እዚህ ነገር ውስጥ የገባነው ተገደን ነው። ዛሬ ደግሞ እጃችን ላይ የሰው ህይወት አለ። አይ ይሄ አይመለከተኝ የምትል ከሆነ ግን ሂድ። ቆይ እሺ፣ በምንክ ነው የምትሄደው እዛ ድረስ? በእግሬ። አንተ እንዴት ነው ከዚህ ተነስተህ አዲስ አበባ ድረስ በእግርህ የምትሄደው? ምን አገባሽ? ምን አገባሽ? አዎ ምን አገባሽ? እኔ ባንተ በመወደው ሰው ህይወት ውስጥ ምንም አያገባኝም? ያ ማለት አንተም ለኔ ምንም ግድ የለህም ማለት ነው? በፍጹም ቅንነት፣ በፍጹም መተሳሰብና መዋዳድ ያሳለፍናቸው የደስታ የሚመስሉ ጊዜያት የውሸት ነበሩ ማለት ነው? ለካ በአንድ ክፍል ውስጥ ያሳደረን የጓደኝነት ፍቅር ሳይሆን የገንዘብ ፍቅር ነበር። አይ ይሄ አያሳስበኝ የምትል ከሆነ ግን ሂድ። መንገዱን ጨርቅ ያርግልህ። ሄደህ ምን ታይኛለህ? Thank you.
ሽብር በዚህ ፎቶ ያስፈራራ ወዳል ጋር ልትጎትተኛ ተመከረ የፈለከው ማረክ ትችላለህ እኔ በቃ ይሰልስቶኛል ስለዚህ ይሄን ፎቶግራፍ ለባለቤትሽ መስጠት ይችላል አሁን ትችላለህ የአምስት ሰከንድ ስተቴን በፎቶግራፍ ይዘ ለድሜ ልክ ጸጸት የሚተርፍ ሌላ ግዙፍ ስተት እንድሰራ ታደርገኝ ፎቶግራፉን ልብ ብለሽ ተመልክተሽዋል እርግጠኛ ነሽ አዎ ብዙ ጊዜ አሳይተኛል እኮ ራስ በፈጠርካት የአምስት ሰከንድ ድራማ ሰክሬ ስትስመኝ አስነሳኝ ፎቶ ነው አይደለ ሌላ የተለየ ነገር አለ ጥሩ ስለዚህ እንደናክሽ ፎቶግራፍ ባለቤትሽ እጅ ቢገባ ምን ሊደርስብሽ እንደሚችል እንዳስታውስሽ የምትፈልጊ አይመስለኝ ትዳርሽ ይፈራረሳል ትለይ ነው ይፍረስ ይንኮታኮት ካንተ ጋር ተኝቺ ህሊኔ ከመፈርስ ትዳሪ ይፍረስ ይንኩትኩት ይበል አንቺ ከኔ ጋር ካልተኛሽ እዚህ ድረስ ምን ሰሪ መጣሽ ያላቀጥክ ነው አሸብር በሽጉጥ ያስፈራራኝ ነው ይዘኝ የመጣው ወድጄ የመጣው አታስመስለው ራስሽን እንዴት አድርገሽ ነው አክብደሽ የምትታየው እኔ ከማን አንሳ ታይ ሌላው ይቅር ታይ ሌላው ይቅር ከዛ ነፈስ ሰካራም ቆሻሻ ባልሽ ነልሽል ሰካራም ሊሆን ይችላል ቆሻሻ ግን አይደለም ቆሻሻ ቢሆን እንኳን እኔ ወደዋለሁ ልቡ ከምትገምተው በላይ ንጹህ ነው እንዳንተ በክፋት አልቆሸሸ እንቺ ጥያቄ ካልገባሽ ልትገምልሽ ለዚህ ስራ የቀጠረሽ ማን ንገሪ እዚህ ድረስ ተከትላችሁ እንድትመጡ የጋበዘቻችሁ እሷ ናት አይደለም ማን እንደሆን ከገባሽ አልመሰለኝ ጥያቄ አጭርና ግልጽ ነው ለዚህ ስራ የቀጠረቻችሁ እሷ ናት ወይስ አይደለችም እሷ ናት ጌታው እንኳን ደህና መጣ ጥሩ ሰዓት ላይ ደርሰሃል ጋበል አለምን ትፈራል ጋበል ሽጉጥ እኮ ነው ያዝኩ ብፈራ ይገርማል እንዴ ልብ ካለ ሽጉጡን ጣለው እና እንነጋገር ሽጉጥ የፈሪ ዱላ ድንጋይስ ጀግና ዱላ መሆኑ ነው የጀግና ዱላው ጭንቅላቱ ነው አምሮ ለነገሩ አንተ አምሮ ስለሌለ የት ይገባ ባለጌ ምላስ እንጂ ራስ የለው ድንጋዩን ጣለው ኦኬ what's next ሚኒስት እንደወንዶቹ ድብድብ ከማሪ ይቻላል ኦኬ Come on! Come on!
ማን ይፈራ? ወኒ ይመጣል ወኒ ይሄዳል ስታውን ቦንዲ በደፍረት ተናገርኩት ነገር ይቀርበልኝ እንዳልተፈጠረ አርገ እርሳው ይቅርታ ይቅርታ ቀድሞውን የማታሽን ፎን ጦርነት ማን ጀምራለ አንዴ እሺ ጫማ ይልሳል ስናደድኩም ማረገውን አላውቅ ገደልኩት እና ገላገልኩት ቀልቤን ረስቼ ቅርታ ቀልቤን ረስቼ ማለት ነው ልቤ ካንቺ ሆኖ ግሬን ቢያል ወደርኩሽ መሰለኝ ባለሽ ተዳፈርኩልሽ ሰካራም ሊሆን ይችላል ቆሻሻ ግን አይደለም ቆሻሻ ቢሆን እንኳን እኔ ወደዋለሁ ልቡ ከምትገምተው በላይ ንጹህ ነው እንዳንተ በክፋት አልቆሸሽ ታም ሊሆን ይችላል ቆሻሻ ግን አይደለም ቆሻሻ ቢሆን እንኳን እኔ ወደዋለሁ ልቡ ከምትገምተው በላይ ንጹህ ነው እንዳንተ በክፋት አልቆሸሽ በብሬ ሰራግቡ ብሬድ ነው ቢለው ወዲያው መጨረሻል
ወደ ህግ ዘገባችን ስንሻገር የዘመን ኢንጂነሪንግ ባለቤትና ስራ አስኪያጅ ሆኖት ኢንጂነር አሸብር ዘለቀ በሴቶች ላይ ጥቃት በማድረስና ባስገድዶ መድፈር ወንጀል ተጠርጥረው በፖሊስ ቁጥጥር ስር ውሏል። ኢንጂነር አሸብር በቁጥጥር ስር ያሉት ባሳለፍነው ሐሙስ ከምሽቱ 4 ሰዓት ገደማ በደብረዘይት ከተማ በሚገኝ ሪዞርት ውስጥ ሁለት ሴቶችን አስረው በሽጉጥ ካስፈራሩ በኋላ በተፈጠረ ግርግር ነው። ግርግሩንም ተከትሎ ለፖሊስ በደረሰ ጥቆማ የፖሊስ ኃይል ወደ ስፍራው ደርሶ ኢንጂነሩን በቁጥጥር ስር ያዋላቸው ችሏል። አቤት አቶ ሰላም ነው የሰጠሁት ስልኩ? አዎ ግን በጣም ስራ በዝቶብናል። አዎ ያው ግን በአቶ ሰላም ስለመጡ ያው እሺ ጧት ደውለን ቢሮ እንመጣለን። እሺ ስራ ነው አዲስ ነው ማትሩ ነው የምጠይቀው እዚህ ጋር ይጄ ለቀቂኛ ይጄ ስራ ታይ ይጄ እንዴ አራው ደግሞ